ሰላም እንዴት አላችሁ የዩቲዩብ ቻናሌ ተከታታዮች እንደምን አላችሁ ዛሬ ነኝ ከዱባይ እንግዲህ ዛሬ ያው እህታችን ታገሰሽ ጋር ዱባይ ምን የት ነበር አጅማን ትምቦ ሆስፒታል አይደል እዛ ሄደን ነበር ያው መቅረጽ አልቻልንም አርብ ስለሆነ ዶክተሮቹም የሉም በብዛት ነርሶች ናቸው ያሉት እነሱ ደግሞ አይፈቀድም አሉን ማለት ነው እና እውነት ለመናገር የነሱ መፍቀድ አለመፍቀድ ሳይሆን እኔ በጭራሽ በዛ ሁኔታ ላይ ሆና ለሰው ማስተላለፍ ምንም አልፈልግም ማለቴ የምናደርግላት እርዳታ ምንድን ነው ለታገሰች በጣም ታማለች ያው ከውጭ ተምብሌ ላይ አድርጊያት ወይም ደግሞ ስክሪን ላይ አድርጊያት በፎቶ አይታችሁ ይሆናል በጣም በሚያሳዝን ሁኔታ ታማለች ምን እንደምል ቃላት የለኝም ከዚህ በፊት እንግዲህ መቅዲ እየሄደች ታያት ነበር ዱባይ ሆስፒታል የነበረች ጊዜ ማለት ነው ትከታተላትም ነበረ አሁን እዛ ከገባሽ ግን ብሶባታል በተለይ አሁን በጣም ብሶባታል እንደምታዩት በጣም ታሳዝናለች ከቃል በላይ እግዚአብሔር ስሜቱን ለመናገር አላቅም አታወራም አይኗን አትገልጽም አታይም እግሯ እጇ አብጧል አትንቀሳቀስም ምንም ነገር አትችልም ምንም ነገር ጸጉሯን ከላይ ከኋላ ላጭተዋታል ምን ልበላት በእርግጥ ምንም እንድታረጉላት አይደለም ግን ሙስሊሞችም ቃል የለኝም ዱዓ አርጉላት ኦርቶዶክሶችን ጸሎት አድርጉላት ሁላችሁም በየሃይማኖታችሁ ሰው የሆናችሁ ሁሉ በጸሎታችሁ አስቧት ከዚህ በፊት አይታችኋት ነበረ እኛም አቅርበናታል መቅዲም በተደጋጋሚ ቲክቶክ ላይ ለቃታለች በጣም ታዛዝናለች आसिफा हना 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 कलाम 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 कैफाल कैफाल कैफ कलाम कलाम सलाम सलाम ये सारी यूट्यूब ተከታታዮች በሙሉ ሁላችሁንም ሰላም ይያለው ያው ሰላም ማለት ግድ ስለሆነ ሰላም አጥተናል በየቦታው ማለት ነው እግዚአብሔር ሰላሙን ያምጣል እና ታገሰች እህታችንን ያው ሁላችሁም ታቋታላችሁ በቲክቶክም በሳሪም እና ዛሬ እሷ ጋር ነበርን የሚያሳዝን ሁኔታ ውስጥ ነው ያለችው በጣም የሚያሳዝን ሁኔታ ውስጥ ነው ያለችው በአጠቃላይ በሞትና በህይወት መካከል ነው ያለችው አርቲፊሻል መተንፈሻ ተደርጎላታል አታወራ አትናገር ሰውነቷ ሁሉ አብጧል እጇ አግሯ እና በጣም የሚያሳዝን ሁኔታ ውስጥ ነው ያለች እና ሙስሊሞችን በዱዓ ክርስቲያኖችን በጸሎት እንድታስቧት ነው እምላችሁ ማለት ነው እና ሌላ ነገር የምናገረው ነገር ቢኖር እባካችሁ እንማር እስኪ በምናየው ነገር እኛ ጋር እስከሚደርስ ለምንድን ነው የምንጠብቀው ምን እንሆን ከዚህ በላይ ተው የሚያዋጣን አንድነታችን መተባበራችን ፍቅራችን ሰላምነታችን ነው በየቦታው እንደዚህ ሆነን እስከ መቼ በፊት የምታይዋት ታገሰች አሁን ላይ ብታይዋት በእውነት በጣም ነው በቃ የሰው ልጅ ዛሬ ታይተን ነገ እንደዚህ ነው እንዴ ነው የምትሉት
ስለዚህ ዛሬ አምሮብናል ብለን ነገ እንደዛ ለምን ሆኖ ለምን እንደዚህ እንሆናለን? ለምን በሰውን ጨክናለን? እውነት ዛሬ የተሰማኝን ስሜት እኔ እንጃ እንዴት ብዬ መናገር እንዳለብኝ አላቅም። ምን ያህል እንደምታሳዝን በእውነት በቃ ምንም ልጅቷ የለችም። በጣም ማርያም መሄድ የምትችሉ ልጆች ካላችሁ ሂዱ እዩዋት። አድራሻዋን እናስቀምጥላችኋለን፣ ጠይቁ እዩዋት። ምናልባት በህይወት ካለች እዩዋትና ፈጣሪ ማርሽ በሏት። ግን ስሜቴን ለመግለጽ አልቻልኩም፣ ታሳዝናለች። ይሄ ጣነ ገበኛም ላይ እንደሚደርስ ደግሞ እርግጠኞቹ የዛኔ ሀገሬ ልግባ ብላ ነበረ፣ ሀገሬ ብላ ነበረ። ግን ማን ይላካት? የዛኔ ሀገሬ ላኩኝ ስትል ማለት ነው። እንደዛውና ብንልካት ኖሮ ዛሬ ለዚህ ባልበቃሽ ነበረ። ነገ ከነገ ወዲያ ደግሞ የአስከሬን መሸኛ እያላችሁ ትመጣላችሁ ወደኛ። ደህና ሲሆኑ ልጆቹ አገራችን እንግባ ሲሉ አንድ ቀን እንኳ ቤተሰቦቻቸውን አይተው መሞት ቀላል ነገር አይደለም። ለዚህ ነገር ማነው ተጠያቂው? አላቅም። በጣም ያማል። በጣም ታሳዝናለች። በጣም ያልቀረጽኳት ወይም ደግሞ ያላሳየኋችሁ እነሱ አይታይም ቢሉኝ እንኳ አሳያችሁ ነበር። ግን ምኗ እንደሚታይ በጣም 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 ስላሳዘነች ነው። ምኗን ታዩት አላችሁ? እመቤትን በጣም ታሳዝናለች። እግሯና እጇ በጣም አብጧል። ሰውነት የሚባል የላትም። ኢቨን አቧ ውስጥ ራሱ አላቅም። በጣም ይከብዳል። በጣም ያማል። ይሄ ዕጣ ፈንታ ነገ በእናንተም እንደሚደርስ አስቡት። በጣም ልብ ይሰብራል። በጣም በጣም ያማል። በዚህ ላይ መናገር የምፈልገው ነገር አለ። አንዳንድ ግለሰቦች አላት ከኛ በእድሜ የምትበልጡ ብዙ ነገር እናውቃለን የምትሉ ለህዝብ እንደርሳለን መልካም ነገር ነው እያደረግን ያለ ነው እያላችሁ ለራሳችሁ ለምትጠቀሙት ብቻ ብላችሁ አይምሯችሁን ሽጣችሁ የሰውን ህይወት ለንግድ የምታቀርቡ ታማሚ ጋር ሄዳችሁ የምትጠይቁትን የማታውቁ በጣም በዛ ሰዓት አሁን ይቺ ልጅ እንደዛ ደህና እየተናገረች ደህና እያለች ወደ ሀገሯ ብትገባ ኖሮ ቢያንስ እንኳ አንድ ቀን ሁለት ቀን እንኳ ቤተሰቧ አይቷት እንደፈለገች በሆነች ነበረ። አሁን በዚህ ሁኔታ እንዴት ነው የምትገባው? በሞትና በመዳን መካከል ሆና የሰው ልጅ አገሬ ሲል እንኳ አገሬ አስገቡኝ ሲል እንኳ ምን አለ ተባብራችሁ ብታስገቧቸው። እኔ አንድ ነገር ልናገር። የሆነ ጊዜ ሳሚ የተባለው ሰው ማለት ነው ለቋት ነበር ኤምባሲ እንዲያርጎላት የዚህ ሀገር መንግስት። አዎ የዚህ ሀገር መንግስት እግዚአብሔር ይስጠው፣ እኔ ራሱ በጣም ነው የማመሰግነው። እስቲል እሱ ነው እያደረገላት ያለው። ኤምባሲ ላልከው ነገር ግን ማለት ነው መቶ እንኳን አንድ ቀን አይቷት አያውቅም፣ እንኳን ሊተባበራት ይቅርና ማለት ነው። ስለዚህ የትኛውም ታማሚ ወገንህ ጋር ስትሄድ ምን ማድረግ እንዳለብህ እወቅ መጀመር እና ከዚህ ነገር የምትረዱት ወይም ደግሞ ይህንን ነገር ለማስተላለፍ የምንፈልገው ነገር ምንድን ነው? ኢትዮጵያ የሆናችሁ በሙሉ በየትኛውም የስራ መስፈርት የተሰማራችሁ ከኤምባሲ ጀምሮ እስከ ግሩፕ እስከ ማህበር የሆናችሁ ጀምሮ ያላችሁ ሰዎች፣ ወገኖቻችሁ፣ ዜጎቻችሁ፣ የእናንተ እህቶች፣ ወንድሞች በጣር ተይዘው ቢያንስ እንኳ ለሀገሬ አብቁኝ ብለው ሲሏችሁ እንዴት ወደ ሀገር መላክ ያቅታችኋል? እንዴት? እኛ የተሰማራ ነው የተሰበሰብ ነው እኮ ለበጎ ነገር ነው። ለበጎ ነገር ተሰማርተን እኛ የትኬት ብር እንችላለን፣ ወጪ እንችላለን፣
ቢያንስ እነዚህ ልጆች ሀገራቸውን አስገባ ብለን ስንል ለኛ ሌላ ስም ተሰጥቷል። እኛስ እንዴት ነው የናንተን አራያ ተከትለን ሰው መርዳት ምን ይችላል? ከናንተ ምን እንጠብቃለን? ስንት ልጆች ህይወታቸው አልፏል መዳን እየቻሉ? ስንት ልጆች ቤተሰቦቻቸውን እየናፈቁ እዚሁ እንደወጡ ቀርተዋል? ቤተሰቦቻቸው ማየት እየቻሉ ለምን ፕሮሰሳቸው በመጓተቱ ምክንያት ከናንተ ፍቃድ ማለማግኘታቸው? ሞቱም እኮ በአገር ያምራል። እውነት እኔ ከዚች ልጅ የተረዳሁት በጣም ብዙ ነገር ነው። ከዚህም አንዱ ነግበኔ ነው። ስጨነቅ ስጠበብ ልጄ እናቴ ቤተሰቤ ብዬ ስል የሚልከኝ እንደሌለ ወጥቼ እንደቀረው ነው ያሰብኩት። በጣም ያሳዝናል። በዚህ አይነት ቦታ የተቀመጣችሁ ሁላችሁ ነግበኔ ብላችሁ ስለ ሰው ተሰምታችሁ ስለ ኢትዮጵያዊነት ተሰምታችሁ እባካችሁ እህቶቻችንን ወንድሞቻችንን ከመሞታቸው በፊትና ያስከሬን መሸኛ ከማለታችሁ በፊት በቁም እያሉ በህይወት እያሉ እርዷቸው። ግዴታችሁን ተወጡ። በተለይ በዚህ ጉዳይ ላይ ተሰማርታችሁ ስራ ብላችሁ የያዛችሁ ሰዎች በየሀገሩ ያላችሁ በየሀገሩ የተቀመጣችሁ እኛ እኮ እናንተን ለመርዳት ነው የመጣነው። ይሄ እኮ እናንተ ስራ እኮ ነው። ግን እኛ እኮ የተሰባሰብነው እኮ እስኪ ምናልባት ከእናንተ የተወሰነ ነገር ብንረዳችሁ ኃላፊነታችሁን በአግባብ ትወጣላችሁ፣ ጫና አይበዛባችሁም ብለን እኮ ነው። በጣም ያሳዝናል። የሰው ህይወት ሀገሬ ወገኔ ልጅ አላት ብላችሁ የለ ልጅ አላት ብላችሁ የለ ሁለት ልጆች ለልጆቿ እንዴት ነው የምትልኳት አስከሬኗን? በጣም ያሳዝናል ማርያምን።